ኦሮሞ ሰነፍ ነው። አዲስ አበባ ላይ ግን ቀድሞ የደረሰው ኦሮሞ አይደለም። እንደውም ከኦሮሞ አማራ ይቀድማል። የፋሺስት ጣሊያን ወራሪ ኃይል በከተሞች ብቻ ተወስኖ እንዲቀር ያደረጉት አማሮች ናቸው። ከሽበት ጋር ውሸት እንደው ምን ይሉታል? የክፋት አባዜስ በምን ያክሙታል? የክፋቱ ሳያንስ ደግሞ መዋሸቱስ፣ ለራሱ ያልበቃ ለሰው መሟገቱስ፣ ላላዩት ንግስና ደርሶ መሆን ሎሌ እንደው ጉድን ሰምተ ጉድ በሎረቦሌ የብብትን ጥሎ ላያወርዱ የቆጥ ላይገሉ ፉከራ ላያመልጡ መሮጥ እንደ ህልም እንጀራ ሳይጋግሩ መብላት ሳይጨብጡ ማጣት ሳያስፈጩ ማብኳት በራስ ላይ መስካሪ አላዋቂ ከሳሽ ውርስ እንደተቀማ ኑዛዜ አልባ ወራሽ አንዴ ያመለጠ ወጥቶ ከጎሮሮ ዳግም ላትመልሰው ጮኸ በሮሮ ለእሪ በከንቱ ካልሆነ በስተቀር ጅብ ከሄደ ውሻ ሆነ የናንተ ነገር የለም እንዳትሉ። በህይወት ጎዳና ጉዞ ላይ እያለ የለም ያሉት ሁሉ ደርሰበት ታያለ። እንቅፋት ሳይጥል በህይወት ጎዳና የችግርን ውቅያኖስ አቋርጠ በዋና ወድቀ የተነሳ ስትጓዝ በተስፋ ባንተ አለመውደቅ ስንት አለ ምከፋ። ቢሆንም ወዳጄ ፈገግ ማለት የሚያስጨንቃቸው ያንተ መጎሳቆል የሚያስደስታቸው ጩኸትህን ሰምቶ አውቆ ዝም ብሉ ዘንድሮ ጥሩ ሰው የለም እንዳትሉ አሉ እንጂ ከጎናችን ቆሞ ከቶ እንዳንከፋ እኛ ተስፋ ስንቆርጥ የሚሰጡን ተስፋ መክሳታችን ከሩቅ ጎልቶ ምታያቸው ስንታመም የኛ ህመም የሚያማቸው እኛ ስንዘጋቸው እነሱ ማይዘጉን መቼም አሳልፎ ለክፋት ማይሰጡን የኛም ብርታት እንጂ ስተት ማያጎሉ ወርቅ ልብ ያላቸው ደጋጎችም አሉ። ስመኝማ አንዴ ግን እኮ ባይኖር እንኳን የለም ብሎ ከማማረር ለቸገረው ብናካፍል ካለን ነገር መፍትሄ ሆነን ለታመመ ሰው መዳኛ ብርታት ብንሆን ለተከፋ መጽናኛ እኛ ተርፎን ጎረቤቱ ባይቸገር በዚህ ዘመን የለም ያልነው እንሆን ነበር። አመሰግናለሁ። ስማኛ አማራ ባለ ታሪኩ የኢትዮጵያዊነት አንተ ያልኩ በላቸውማ እንደ ጅቦች ማትከዳ እንደ ከብቶች ማትነዳ። ተው እንጂ ወገኔ፣ ኢትዮጵያ ማለት የአንበሶች እናት መልኳ መልከ ነብር በሰማዕታት አጥንት የቆመች በክብር ሺህ ጠቢብ ያፈረች የሺህ ጀግኖች እናት ሺህ መስዋዕት ከፍሎ በአጥንቱ ያቀናት የህብረ ብሔር የአንድነት ልክ ናት። ዥንጉርጉር ማንነት በስሟ ተጣምሮ ዙሪያ ዳር ድንበሯ በአጥንት ታጥሮ በነታዴ ብሩ በነአብዲሳ አጋ በነባልቻ ሳፎ ተከፍሎላት ዋጋ በራስ ጉብሳ ወሌ በገበዮ መስዋዕት የአርበኞች አጥንት ምሰሶ የሆኗት እነ ራስ መንገሻ እነ ሀብቴ ዲነግዴ ኖሮ የሞቱላት ለሷ አይደለም እንዴ? ይኸውልህ ወዳጄ በተግባር እንጂ በጉራ ቀረርቶ ጎጆ መች ይቆማል እንኳን ነገር ቀርቶ። ሺህ የተሰዋላት ለእናትነት ፍቅሯ መቼም በአንድ ብሔር አይለካም ክብሯ። ባይሆን ወገኖቼ ለጋራ ማንነት የዜግነት ክብር ሁላችንም ቆመን አንድ ላይ እንዘምር።